ዛሬ ከጥቂት ሰዓታት በፊት በተካሄደ ስብሰባ የሚኒስትሮች ምክር ቤት በአገር ህልውናና ሉዓላዊነት ላይ የተደቀነ አደጋን ለመከላከል የወጣ የአስቸኳይ ጊዜ አዋጅ ቁጥር 5/2014 አጽድቋል። ይህ አዋጅ በህገ መንግስቱ በኢፌዴሪ ህገ መንግስት አንቀጽ 93 ንዑስ አንቀጽ 1 ሀ መሰረት የጸደቀ የአስቸኳይ ጊዜ አዋጅ ነው። ስለሆነም ከጸደቀበት ጊዜ ማለትም ከዛሬ ጀምሮ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ ነው ማለት ነው። አዋጁ በሚቀጥሉት 48 ሰዓታት ውስጥ ለህዝብ ተወካዮች ምክር ቤት ቀርቦ በምክር ቤቱ ይጸድቃል ተብሎ ይጠበቃል። ነገር ግን ከዛም ቀደም ብሎ ዛሬ በሚኒስትሮች ምክር ቤት ከጸደቀበት ጊዜ ጀምሮ ተፈጻሚ ይሆናል ማለት ነው። በቅድሚያ የአዋጁን ዓላማ በተመለከተ ሁላችንም እንደምንረዳው አሁን ባለንበት ነባራዊ ሁኔታ ውስጥ ከፍተኛ የሆነ አደጋ በሀገር ህልውና ላይ፣ በሀገር ሉዓላዊነት ላይ፣ በሀገር የግዛት አንድነት ላይ ተደቅኗል። ይህ አደጋ መደበኛ በሆነው የህግ ማስከበር ስርዓትና አካሄድ ብቻ በበቂ ሁኔታ ምላሽ ሊሰጠው የሚቻል በበቂ ሁኔታ ልንቆጣጠረው የምንችል ባለመሆኑ ጠንከር ባለ በተደራጀ ሁኔታ የጸጥታና የደህንነት ተቋማት እንዲሁም ዜጎችም በመተባበርና በመቀናጀት የተደቀነውን አደጋ ለመቀልበስ ይችሉ ዘንድ ምቹ ሁኔታ ለመፍጠርና የህግ ማዕቀፍ እንዲኖር ለማድረግ የጸደቀ አዋጅ ነው። ስለዚህ ዓላማውንና አስፈላጊነቱን በተመለከተ አብዛኛው ዜጋ በቀላሉ የሚረዳው እንደሆነ መገመት ይቻላል። ስለዚህ እዚህ ላይ ብዙም ጊዜ ሳልፈጅ ወደ ይዘቱ ገባለሁ። ይህ የአስቸኳይ ጊዜ አዋጅ አንድ የሚያደርገው ነገር የአስቸኳይ ጊዜ አዋጁን የማስፈጸም ስልጣን የተሰጠው የአስቸኳይ ጊዜ አዋጁን አፈጻጸም በበላይነት የሚመራ የሚከታተል ተግባራዊ የሚያደርግ አስፈላጊ የሆኑ መመሪያዎችን የሚያወጣ የአስቸኳይ ጊዜ አዋጅ መምሪያ እዝ ያቋቁማል። የአስቸኳይ ጊዜ አዋጅ መምሪያ እዙ በኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ ይሆናል። ተጠሪነቱ ደግሞ ለጠቅላይ ሚኒስትሩ ይሆናል። ይህ እዝ ምን አይነት አደረጃጀት እንደሚኖረው በአዋጁ መሰረት በጠቅላይ ሚኒስትሩ የሚወሰን ይሆናል። እንዲሁም አስፈላጊ የሆኑ የተለያዩ ግብረ ኃይሎችና ኮሚቴዎችን ሊያቋቁም እንደሚችል እዙ በአዋጁ ተቀምጧል። ስለዚህ አዋጁን የማስፈጸም አፈጻጸሙንም የመከታተል ኃላፊነት በዋነኝነት የተሰጠው ለዚህ እዝ ይሆናል። የዚህን እዝ ስልጣኖች የተሰጡትን ኃላፊነቶች መውሰድ የሚችላቸውን እርምጃዎች ደግሞ ቀጥዬ ለመግለጽ እሞክራለሁ። አንደኛ፣ ይህ እዝ በየትኛውም የሀገሪቱ ክፍል መከላከያ ኃይልን ወይም የትኛውንም ሌላ የጸጥታ አካል የክልልም ሆነ የፌዴራል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ መስጠት ይችላል። በተጨማሪም ይህ እዝ እድሜያቸው ለወታደራዊ አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ፣ ወታደራዊ ግዳጅ እንዲቀበሉ ሊያዝ ይችላል። ይህንን ትዕዛዝ ደግሞ ተግባራዊ ለማድረግ በተለያየ ምክንያት ተግባራዊ ለማድረግ የማይችሉ ከሆነ ደግሞ በአማራጭ ትጥቃቸውን ለመንግስት ጊዜያዊነት እንዲያስረክቡ ሊያዝ ይችላል። በተጨማሪም የአስቸኳይ ጊዜ አዋጅ መምሪያ እዙ በመላው ሀገሪቱም ይሁን በከፊል በተወሰኑ በተመረጡ ቦታዎች በተለይም በከተማዎች አካባቢ የሰዓት እላፊ ገደብ መወሰንና ተፈጻሚ ማድረግ ይችላል። በተጨማሪም ማንኛውም የህዝብ የመገናኛና የህዝብ መጓጓዣ ዘዴዎች እንዲዘጉ ወይም እንዲቋረጡ ሊያደርግ ይችላል። በተጨማሪም የዝ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ
የተጠረጠረ ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር እንዲውል ለማድረግ አዋጁ ተፈጻሚ በሚሆንበት ጊዜ ሁሉ ተይዞ እንዲቆይ ሊያደርግ ወይም በመደበኛው ህግ ተጠያቂ እንዲሆን ሊያደርግ ይችላል። እነዚህ ስልጣኖች ተሰጥተውታል። በተጨማሪ ከሽቡር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መንገድ የተጠረጠረውን ምክንያታዊ በሆነ መልክ የተጠረጠረውን ማንኛውንም ሰው ወይም ድርጅት ንብረት ሆነ ቤት ህንጻ መጓጓዣ ግቢ ያለ መበርበሪያ ፈቃድ ሳይስፈልገው መበርበር ማንኛውንም ሰው ማስቆም ማንነቱን መጠየቅ መፈተሽ ብርበራ ማካሄድ በብርበራ የተገኘ መሳሪያም ካለ መውረስ ይችላል ያለ ፈቃድ የተገኘን መሳሪያ በተጨማሪ ይህ ለተወሰነ ጊዜ መንገዶችን አገልግሎት መስጫ ተቋማትን ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ አካባቢ እንዲለቁ ማዘዝ ወይም መመሪያ መስጠት ይችላል። በተጨማሪም በየትኛውም የሀገሪቱ ክፍል የጸጥታ ስጋት በሚኖር የጸጥታ ችግር በሚኖርበት ጊዜ አስፈላጊ ይህንን ችግር ለመቅረፍ አስፈላጊ ሆኖ ሲያገኘው የአካባቢውን የአስተዳደር መዋቅር ማለትም የቀበሌ ወይም የወረዳ አመራር መዋቅርን በከፊል ሆነ በሙሉ ማገድ መለወጥና በሲቪልም ሆነ በወታደራዊ አመራር መተካት ይችላል። በተጨማሪም በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁስ ድጋፍ ያደርጋል ብሎ የሚጠረጥረውን የሲቪል ማህበረሰብ ድርጅት እንቅስቃሴ በሚመለከተው ያስተዳደር ባለስልጣን በኩል እንዲታገድ ወይም ፈቃዱ እንዲሰረዝ ማዘዝ ይችላል። በተመሳሳይ መልኩ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራል ድጋፍ ያደርጋል ብሎ የሚያምነውን ማንኛውንም የመገናኛ ብዙሃን ወይም ጋዜጠኛ በሚመለከተው ባለስልጣን በኩል እንዲታገድ ወይም ፈቃዱ እንዲሰረዝ ማዘዝ ይችላል። ስለዚህ እነዚህ ከላይ የተዘረዘሩት የተገለጹት ያስቸኳይ ጊዜ አዋጅ መምሪያ እዙ መውሰድ የሚችላቸው የተለያዩ እርምጃዎች ናቸው። እነዚህን ተግባራዊ ለማድረግ አስፈላጊ ሆኖ ባገኘው ልክ እዙ መመሪያ የማውጣት ስልጣን ተሰጥቶታል። ባስቸኳይ ጊዜ አዋጁ መሰረት በቀጥታ በአዋጁ የተከለከሉ ሌላ ተጨማሪ ውሳኔ ወይም መመሪያ ወይም ትዕዛዝ ሳይጠብቁ በብዛት በቀጥታ ተፈጻሚ ሊሆኑ የሚችሉ ክልከላዎችንና ግዴታዎችን ይሆናል። በመጀመሪያ ያስቸኳይ ጊዜ አዋጁን ወይም ያስቸኳይ ጊዜ አዋጅ መመሪያ እዙን እንቅስቃሴና ዓላማ የሚቃወም ለሽብር ቡድኖች ዓላማ መሳካት አስተዋጽኦ የሚያደርግ የሽብር ቡድኖችን የሚያበረታታ ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም መንገድ ማድረግ ወይም ማሰራጨት የተከለከለ ነው። እንዲሁም በየትኛውም መንገድ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የገንዘብ፣ የመረጃ፣ የቁስም ሆነ የሞራል ድጋፍ ማድረግ የተከለከለ ነው። እንዲሁም ያስቸኳይ ጊዜ አዋጅ መምሪያ እዙ በተዋረድ ውክልና ከሰጣቸው አካላት ፈቃድ ውጪ ማንኛውንም የአደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለ ነው። በተጨማሪም ከመከላከያ ከፌደራል ፖሊስ ወይም ሌሎች የክልል የጸጥታ አካላት ወይም እነሱ ፈቃድ ከሰጧቸው የጸጥታ አካላት እውቅናና ፈቃድ ውጪ ማንኛቸውንም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። እንዲሁም በከተሞች አካባቢ የኗሪነት መታወቂያ ወይም መንጃ ፈቃድ፣ የሰራተኛ መታወቂያ ወይም ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ የመያዝ ግዴታ ተጥሏል። እነዚህን ወይም ከነዚህ ጋር ተመጣጣኝ የሆኑ መታወቂያ ሰነዶችን የሌሏቸው ዜጎች ይህንን አስመልክቶ እዙ
የሚያወጣው መመሪያ በወጣ በ15 ቀን ጊዜ ውስጥ ወይም በሁለት ሳምንት ጊዜ ውስጥ በአቅራቢያቸው ከሚገኝ ቀበሌ ወይም የወረዳ የጸጥታና የአስተዳደር ጽህፈት ቤት ካልሆነም በአካባቢያቸው ከሚገኝ ፖሊስ ጣቢያ በመሄድ በመመዝገብ ጊዜያዊ የመታወቂያ ወረቀት እንዲይዙ ግዴታ ተጥሎባቸዋል። ይህንን አስመልክቶ ጊዜያዊ መታወቂያ ለማግኘት ምዝገባ የሚካሄድበትን ስርዓት እና መሰል ጉዳዮችን አስመልክቶ ዘርዘር ያለ መመሪያ በቅርቡ ይወጣል። ይህ መመሪያ በወጣ በሁለት ሳምንት ጊዜ ውስጥ በመመሪያው መሰረት ጊዜያዊም ቢሆን የመታወቂያ ወረቀት የሚያዝ ግዴታ ይኖራል ማለት ነው። በተጨማሪም ወሳኝ በሆኑ የምርት ወይም ያገልግሎት አሰጣጥ ዘርፎች ውስጥ ስራን ማስተጓጎል የኢኮኖሚ አሻጥርን መፈጸም የተከለከለ ነው። እንዲሁም ይሄ አሁን የምገልጸው ግዴታ በተለይ ተፈጻሚ የሚሆነው የጸጥታና የደህንነት መዋቅር ውስጥ የሚሰሩ ባልደረቦቻችን ላይ ይሆናል። ያልተገባ ጥቅምን ለማግኘት በማሰብ አላግባብ ስልጣንን መጠቀም፣ አላግባብ ዜጎችን ማንገላታት በዚህ አዋጅ የተከለከለ ነው። በዚህ አዋጅ የተከለከሉ ነገሮችን የተደነገጉ ክልከላዎችን ጥሶ መገኘት ወይም በአዋጁ ማዕቀፍ ውስጥ የሚመጡ መመሪያዎችን ትዕዛዞችን ተግባራዊ አለማድረግ መጣስ ከባድ የሆነ የወንጀል ተጠያቂነትን ያስከትላል። እንደ ጉዳዩ ክብደት በቅጣት አወሳሰን ማኑዋሎች መሰረት ዳኞች እያዩ ነገሩን እያመዛዘኑ ተግባራዊ የሚያደርጉት እስከ 10 ዓመት ጽኑ እስራት የሚደርስ ከባድ ከሆነ እስከ 10 ዓመት ጽኑ እስራት የሚደርስ ቅጣት፣ ነገሩ ቀለል የሚል ከሆነ ደግሞ እስከ 3 ዓመት ቀላል እስራት ድረስ የሚያስቀጣ የወንጀል ቅጣት ድንጋጌንም አዋጁ አካቷል። ስለዚህ ከሞላ ጎደል የአዋጁ ይዘት ይሄንን ይመስላል። አሁን የጸደቀውን አዋጅ አንኦፊሻል የሆነው ወይም ይፋ ያልሆነው አንዳንድ የአርቶ ስራዎች መሰራት ስላለባቸው እነሱ እስኪሰሩ ድረስ የመጨረሻው ላይሆን ይችላል፣ ግን ዋና ይዘቱን የሚያሳየውን ይሄንን መግለጫ ማብራሪያና እንዲሁም አዋጁን በድረገጻችን በማህበራዊ ሚዲያ ገጾቻችንም በእኛም ሆነ በመንግስት መገናኛ አገልግሎት ድረገጾችና የማህበራዊ ሚዲያ ገጾች ለህዝብ ይፋ የምናደርግ ይሆናል። ከዛሬ ምሽት ጀምሮ ማለት ነው። የአዋጁ ተፈጻሚነት ለስድስት ወር ነው የሚሆነው። እንደየአስፈላጊነቱ በህገ መንግስቱ መሰረት ለተጨማሪ 4 ወር እየተራዘመ ሊሄድ ይችላል። አስፈላጊነቱ ካበቃ ደግሞ 6 ወሩም ሳይደርስ ተፈጻሚነቱ እንዲያበቃ ሊደረግ ይችላል። ከዚሁ ጋር አያይዤ ለመግለጽ የምፈልገው አዋጁ ተፈጻሚነቱ በመላው ሀገሪቱ ነው። ነገር ግን የአስቸኳይ ጊዜ አዋጁ መምሪያ እዝ እንደ ሁኔታው የስጋት ደረጃው ቀንሷል ብሎ የሚያስብባቸው አካባቢዎች ካሉ በነዛ አካባቢዎች የአዋጁን ተፈጻሚነት ቀሪ ሊያደርገው ይችላል። ስለዚህ የተፈጻሚነቱን የጊዜና የአካባቢ አድማሱን በተመለከተ ያለን መረጃ ይህ ነው። ይህ አዋጅ ሲወጣ ታሳቢ የተደረገው ለጸጥታና ለደህንነት አካላት፣ ለህግ አስከባሪ አካላት ብቻ ተጨማሪ አቅምንና ስልጣንን ለመስጠት ሳይሆን ዜጎችም ለእነዚህ አካላት ተጨማሪ አቅሞ ነው ከነሱ ጋር ተባብረው ተቀናጅተው በመስራት የገጠመንን አደጋ አስተማማኝ በሆነ ሁኔታ ለመቀልበስ እንድንችል ነው። የጸጥታና የደህንነት አካላት፣ የህግ አስከባሪ አካላት በዚህ አዋጅ መሰረት የተሰጣቸውን ስልጣን በተሻለ ሁኔታ ተግባራዊ ማድረግ የሚችሉት አላማቸውን ማሳካት፣ ተልኳቸውን ማሳካት የሚችሉት ከዜጎች ጋር በተቀናጀ በተባበረ መንገድ ሲሰሩ ነው። ብዙ መረጃ የሚገኘው አካባቢውን በተሻለ ሁኔታ
የሚያቀው በአካባቢው ነዋሪ የሆነ ዜጋ ስለሆነ ይህ አደጋ ደግሞ በመንግስት ላይ ወይ በጥቂት ግለሰቦች ወይ በጥቂት ዜጎች ላይ የመጣ ሳይሆን ሁሉም ዜጋ ላይ የመጣ አደጋ እንደመሆኑ በመተባበርና በንቃት አካባቢን በመጠበቅ ከጸጥታ አካላት ጋር በቅንጅት በመስራት የአዋጁ ዓላማ የተሳካ እንዲሆን እንቅስቃሴ ማድረግ ይጠበቅባቸዋል። በዚህ ረገድ በተጨማሪነት ማንሳት የምፈልገው ዜጎች በጸጥታ አካላትም ቢሆን የሚፈጸሙ አላግባብ የሆኑ ተገቢ ያልሆኑ ስልጣንን ለግል ጥቅም ማዋል፣ አላግባብ መጠቀም የመሳሰሉ ከአስቸኳይ ጊዜ አዋጆች መውጣት ጋር የምናስተውላቸውን ከመስመር ወጣ ያሉ አካሄዶች በማየት ለሚመለከታቸው አካላት በመጠቆም የአስቸኳይ ጊዜ አዋጁ አፈጻጸም ከዓላማውና ከታሰበለት ግብ ውጪ ጥቂት ግለሰቦችን ለማበልጸጊያ፣ አንዳንዶችን ደግሞ ለማሸማቀቂያና ያለ ጥፋታቸው ያለ አግባብ እነሱን ለማንገላታት እንዳይውልም ደግሞ በተመሳሳይ መልኩ ይህንን ነገር በመከታተል ለሚመለከታቸው አካላት ጥቆማ እንዲሰጡ ዜጎች ይጠበቃል። ከዚህ ጋር አያይዤ ለመግለጽ የምፈልገው እንግዲህ ይህ አዋጅ ቀደም ብዬ እንደገለጽኩት ለሕዝብ ተወካዮች ምክር ቤት ይላካል። በ48 ሰዓት ውስጥ የሕዝብ ተወካዮች ምክር ቤት ያጸድቀዋል ተብሎ ይጠበቃል። የሕዝብ ተወካዮች ምክር ቤት አዋጁን በሚያጸድቅበት ጊዜ ተቀብየዋለሁ ብሎ ሲያጸድቀው የሚያቋቁመው አጣሪ ቦርድ ይኖራል። ስለዚህ ዜጎች እንደዚህ ያለ አላግባብ ስልጣንን የመገልገል አቢዩዝ የማድረግ አካሄድ አዝማሚያ በሚያዩ ጊዜ ይህንን መረጃ ለጸጥታ አካላት፣ ለአስተዳደር አካላት ብቻ ሳይሆን ለዚህ አጣሪ ቦርድም ጥቆማቸውን ማቅረብ ይኖርባቸዋል ማለት ነው። ስለዚህ ዓላማውን እንዲያሳካ በዓላማውና በታሰበበት መንፈስ ተግባራዊ እንዲደረግ አዋጁ ዜጎች ከፍተኛ የሆነ ኃላፊነትና ሚና አለባቸው። በማስከተል ከመሳሪያ ጋር በተያያዘ የተነሳውን ጥያቄ ስንመለከት እንግዲህ አሁን ባለው በመደበኛው የጦር መሳሪያ አስተዳደር አዋጅ በ2012 በወጣውም ቢሆን አዋጁ ከወጣ ከአንድ ዓመት በኋላ በአንድ ዓመት ጊዜ ውስጥ የማስመዝገብ ግዴታ ጥሏል። ያ የሽግግር ጊዜ አብቅቷል። ስለዚህ በዛ የሽግግር ጊዜ ውስጥ ያላስመዘገበ ሰው 2013ን ሙሉ ማለት ነው ያላስመዘገበ ሰው 2014 ላይ በነባር በመደበኛ ሕግ ራሱ የማስመዝገብ ግዴታውን አልተወጣም ነበር ማለት ነው። ስለዚህ ይሄ ታሳቢ መደረግ አለበት። እሱን ራሱ ትተን ይህ የአዋጅ የሚደነግገው ምንድን ነው? የአስቸኳይ ጊዜ አዋጁን የማስፈጸም ስልጣን የተሰጠው አካል የጦር መሳሪያ ካለህ ሁለት አማራጭ ሊሰጥ ይችላል። አንደኛው እድሜ የወታደራዊ አገልግሎት ለመስጠት የደረሰ ከሆነ ስልጠና ወስደ ወታደራዊ ግዳጅ እንድትቀበል ሊያዝህ ይችላል። አይ ይሄንን ግዳጅ መወጣት የማያስችል የተለያየ የቤተሰብ ሊሆን ይችላል የጤና የተለያዩ ምክንያት ያለበት ያለው ሰው ከሆነ ደግሞ ይህን የጦር መሳሪያ ለዚህ አካል አስረክቦ ከዛ የሚያመጣው የጦር መሳሪያ ደግሞ ተመዝግቦ ደረሰኝ ተሰጥቶት ከዛ በኋላ አገልግሎት ላይ ውሎ ሁኔታዎች ሲረጋጉ እንደተመዘገበ ሊመለስለት ይችላል ማለት ነው። ስለዚህ የጦር መሳሪያ በመያዙ ብቻ ቀጥታ የሚቀጣ ሳይሆን የጦር መሳሪያው በሀገር ላይ የተደቀነውን ጉዳት ለመቀልበስ አገልግሎት ላይ እንዲውል ሁኔታዎችን የሚያመቻች አዋጅ ነው። የጦር መሳሪያን ባለማስመዝገቡ ተጠያቂ የሚያደርገው አዋጅ ይህ አዋጅ ሳይሆን ከዚህ አዋጅ ቀደም ብሎ የወጣው አዋጅ ቁጥር 1177 2012 ነው። ስለዚህ ያ ተፈጻሚነቱ እንዳለ ነው። ያንን አስመልክቶ ይህ አዋጅ አዲስ ድንጋጌ
እያመጣ አይደለም ሚለውን ለመግለጽ ነው። ሌላ ቦታ መገኘት የሚለውን ቀደም ብዬ እንዳልኩት የአስቸኳይ ጊዜ አዋጅ መምሪያ እዙ ከጸጥታ ሁኔታው አንጻር ከአስቸኳይ ጊዜ አዋጁ ዓላማ አንጻር አስፈላጊ ነው ብሎ በሚያስብበት ጊዜ ከዚህ ቦታ ወደዚህ ቦታ መንቀሳቀስ ክልክል ነው ወይ ከዚህ ቦታ ደግሞ ወደዚህ ቦታ መንቀሳቀስ አለባችሁ ብሎ ትዕዛዝ ሊሰጥ ይችላል። ያ ትዕዛዝ ከተሰጠ በኋላ ያንን ትዕዛዝ አለማክበር ጥሰት ይሆናል። ነገር ግን ትዕዛዙ የመስጠት ስልጣን ያ እንደዚህ ያለ ትዕዛዝ የመስጠት ስልጣን ለእዙ አዋጁ ይሰጣል እንጂ አሁን ባለበት ሁኔታ አዋጁ ራሱ በቀጥታ መንቀሳቀስ አትችሉም ሌላ ቦታ መገኘት አትችሉም የሚል ድንጋጌም ሆነ አንደምታ የለውም። ስለዚህ ይሄንን ግልጽ ለማድረግ ፈልጋለሁ። አመሰግናለሁ።